ከ3 ሚሊዮን ብር ጀምሮ እስከ 9 ሚሊዮን ብር ሴቭ ማድረግ ይችላሉ። ማርኬቱ ላይ ካለው ዋጋ ሌክዠሪ አፓርትመንት ነው። በሚሊዮን ደረጃ ዲስካውንቶችን ይዘን የመጣ ነው። ባለ አንድም ባለ ሁለትም ባለ 3 መኝታ የካሬ ኦፕሽኖች በደንብ በሰፊ አማራጮች ከብዙ ነገሮች አንግል ሁሉንም ነገር ኦልሞስት ማግኘት የሚችሉበት ኤሪያ ነው እና $2000 ጀምሮ እስከ $3000 የመንዝሊ ሬንታል ቫልዩ ነው ያላቸው። ዲስካውንቱ ከተጠቀሙ ትክክለኛ ኢንቨስትመንት ታይም ነው። የ5.8 ሚሊዮን ብር ጠቅላላ ክፍያ በ7 ሚሊዮን ብር አዲስ አበባ ውስጥ የት አካባቢ ላይ ቤት መግዛት እችላለሁ ብላችሁ ታስባላችሁ? መልሳችሁን ኮሜንት ላይ እጠብቃለሁ። ዛሬ በ7 ሚሊዮን ብር ሙሉ ክፍያ የተለያዩ የቤት አማራጮችን ባቀረቡልን በአማን ፕሮፐርቲስ ተገኝተናል። በቆይታችንም የካሬ አማራጮቻቸውንና በምን ያህል ቅድመ ክፍያ ደግሞ የቤት ባለቤት መሆን እንችላለን የሚለውን ጨምሮ እናስቃኛቸዋለን። እኔ ቤዛዊት ነኝ። ቻናላችን ደግሞ ማራኪ ፕረስ ነው። አብራችሁን ቆዩ። ሰላም እንዴት ነህ? ሰላም እንዴት ነሽ? ሰላም እንኳን ደህና መጣሽ። ሰላም ደህና ቆየህ? እግዚአብሔር ይመስገን። በመጀመሪያ እንታወቅ። መስፍን እባላለሁ። አማን ፕሮፐርቲ ላይ የሴልስ ሱፐርቫይዘር ሆኜ እየሰራሁ ነው። በጣም ቆንጆ። እንግዲህ ብስራተ ገብርኤል ላፍቶ ሞል አካባቢ ላይ በተመጣጣኝ ዋጋ ቤቶችን እያቀረባችሁ እንደሆነ ሰምቼ ነው እዚህ የተገኘው። እውነት ነው። በተመጣጣኝ ዋጋ ከቆንጆ አይነት ኦፈሮች ጋር የካሬ አማራጮች ጋር ይዘን የመጣ ነው። በጣም ቆንጆ። አሁን ሽያጭ ላይም ናችሁ አይደለ? ሽያጭ ላይ ነን። ሽያጭ ላይ መሆን ብቻ ሳይሆን የተለያዩ ኦፈሮችን ትላልቅ ዲስካውንቶችን ማግኘት የሚችሉበትንም ኦፈር ይዘን የመጣ ነውና ምናልባት እንግዲህ ማርኬቱ ላይም ስማችን ተደጋጋሚ እየተነሳ ያለው እንደዚህ አይነት ቆንጆ የሚባሉ በሚሊዮን ደረጃ ዲስካውንቶችን ይዘን የመጣ ነው። በጣም ቆንጆ። ስለዚህ ወደ ሳይቱ እንሂድ እንያው። እሺ። እንደምታየው እዚህ አካባቢ ላይ ለላይፍ በጣም ምቹ ነው። ልጆች እዚህ መጫወት የሚችሉበት ኢንጆይ ማድረግ የሚችሉበት ነው። ፈርኒሽድ የሆኑ አፓርትመንቶች በጣም የተለመደበት ቦታ ነውና እንግዲህ ቼክ ማድረግም ትችላለሽ። ምናልባት ሪዘርቭ ማድረግ ፈልጌ ነው ለኔክስት መንዝ ብለሽ አርሊ ስኬጁል ነው የሚደረጉትና ከ$2000 ጀምሮ እስከ $3000 የመንዝሊ ሬንታል ቫልዩ ነው ያላቸው እና ብዙ ሰዎች አዝ ኢንቨስትመንት ሎኬሽኑን ይፈልጉታል። ለመኖሪያም ደግሞ ምቹ ነው። ትምህርት ቤቶችን ማግኘት ይችላሉ። ሜቢ ሳይታችን ፊት ለፊት ብሩክ ሆስፒታል አለ፣ እዚሁ ጋር ብስራተ ገብርኤል አለ፣ ዝቅ ሲሉ አሊፍ መስጊድ አለ፣ ኤምባሲዎች አልጄሪያ ኤምባሲ፣ ሳውዝ አፍሪካ ኤምባሲ፣ ካናዳ ኤምባሲ በጣም ብዙ ነገሮች ነው ዙሪያው ላይ ያሉት እና ከትራንስፖርቴሽን ከትምህርት ተቋማት ከብዙ ነገሮች አንግል ሁሉንም ነገር ኦልሞስት ማግኘት የሚችሉበት ኤሪያ ነውና ብዙ ሰዎች በጣም ይፈልጉታል ሎኬሽኑ። ይሄ በጣም በአሪፍ እንቅስቃሴ ላይ ነው ያለው። ዲስ ዊክ የመጀመሪያ ፍሎር ስላባችንን የምንሞላበት ነው የሚሆነው። ከማቴሪያልም አንጻር የአቅርቦት ችግር የለብንም። ከኮንስትራክሽንም አንጻር በደንብ እንቅስቃሴዎች እየተከናወኑ ነው የሚገኙትና ምን ያህል ፐርሰንት ሄዷል ማለት እንችላለን? አሁን ይሄ ኦልሞስት እንግዲህ ትልቁ ስራ የፋውንዴሽን እና ታች የመሰረት ስራው ነው የሚሆነውና እሱን አልፈን ኦልሬዲ እንግዲህ አንደኛ ፍሎር ስላብ እየሞላን የምንገኘው። የስኬሌተን መስራት ይሄ ስትራክቸራል ስራ መስራቱ በጣም ሾርት ፔሪድ ነው የሚወስድ። ምክንያቱም ያኛው ነው ትልቅ ስራ የሚሰራው ህንፃውን የሚሸከመው አካልና አሁን ላይ ኦልሞስት 30% ሄዷል ማለት እንችላለን። በጣም አሪፍ። እሺ፣ ስለዚህ የህንፃው ይዘት ምን ይመስላል? የንግድ ሱቆች ውስጥ አሉት ወይ? G+ ስንት ነው የሚለውን እስቲ ንገረኝ። ህንፃው እንግዲህ የሚሆነው ሚክስድ ዩዝድ የምንለው የአፓርትመንት ታይፕ ነው የሚሆነው። ያ ማለት በውስጡ ፎር ሴል ባይሆንም የተለያዩ የኮሜርሻል ኤሪያዎች ይኖራሉ፣ ሱቆች ማለት ነው በተለያዩ ካሬዎች። እነዚህ ሱቆች ላይ ሰዎች መገበያየት የሚችሉባቸው ሬንት አድርገው ቢዝነሳቸውን መስራት የሚችሉባቸውን ፕሮባቢሊቲ ይሰጣቸዋል ማለት ነው። ከዛ ውጭ ወደ ላይ የህንፃው ከፍታ G+25 ነው የሚሆነው። ከታች ሁለት ቤዝመንቶች አሉት። ስለዚህ ከግራውንድ ጀምሮ እስከ 5ኛ ድረስ ያሉት ህንፃዎች ለአሚኒቲ ፕላስ ደግሞ ለኮሜርሻል ፐርፐዝ ነው የምንጠቀማቸው። ሰዎች ከዚህ መጥተው ኮሜርሻሉ ኤሪያ ላይ መገበያየት ይችላሉ። ነዋሪዎቹ ደግሞ ወደ ላፍቶ ሞልም ሄደው የተለያዩ አሚኒቲዎችን መጠቀም ይችላሉ። ስለዚህ እስከ 5ኛው ድረስ ኮሜርሻል ፕላስ
የአሚኒቲ ነው የሚሆነው። ከ5ኛ ጀምሮ ደግሞ እስከ 25ኛው እስከ ላይ ኦፕን ቴራሱ ድረስ ደግሞ የመኖሪያ አፓርትመንቶች ይኖራሉ ማለት ነው። ሌክዠሪ አፓርትመንት ነው፣ በሆቴል ስታንዳርድ የሚሰራ ነው። ይሄን ይመስላል። እሺ ስለዚህ አሁን ምን የጋራ መገልገያዎችን ይይዝልናል? አሚኒቲው እና ፋሲሊቲዎቹ ላይ ስንመጣ ቤዚክ አፓርትመንቶች የሚይዟቸውን ተመሳሳይ ነገሮች ይይዛሉ። ከዛ በተጨማሪ ግን ለየት ያደርጋል ብዬ የማስበው ጂምናዚየም ማግኘት ይችላሉ። የመዋኛ ገንዳውን ኦልሬዲ ጆይንት ሆኖ ስለሚሰራ ኮኔክተድ ሆኖ ስለሚሰራ መዋኛ ገንዳውን ማግኘት ይችላሉ። ከዛ ለየት ያለው የህፃናት ዴይ ኬር ወይም ደግሞ የህፃናት ማረፊያ ይኖረዋል ለብቻው ማለት ነው። ከዛ ውጭ ላይብረሪ ይኖረዋል። ገስት ፓርኪንግ ኤሪያ ይኖራል። ለምሳሌ እንግዳ ቢመጣብሽ መኪና ያቆማል ምናምን ብለሽ የምትጨነቂው ነገር አይኖርም። ሰው ለራሱ የገስት ፓርኪንግ ኤሪያ ይኖረዋል። አሳይንድ ፓርኪንጎች አሉት። እስከ 72 ሰዓት ማገልገል የሚችል ባካፕ ጀነሬተር ይኖረዋል። ሃይ ስፒድ የሆኑና ሃይ ኳሊቲ የሆኑ ሊፍቶች ይኖሩታል። ስለዚህ ለእያንዳንዱ ህንፃ ወይም ለ3 ቤት መሆን ማገልገል የሚችል ሊፍት ይኖራል ማለት ነው። ሰው ከሞላ ጎደል በጣም ሌክዠሪየስ የምንለውን ላይፍ ስታይላቸውን ሲምፕሊፋይ ማድረግ የሚችሉበትን ብዙ ጥቅሞችን ማግኘት የሚችሉበትን አፓርትመንት ቤቶች ሊይዘን የመጣ ነው። እንደማየው ከሆነ ይሄኛው ሳይታችሁ ጥሩ ፕሮግረስ ላይ ነው፣ ቆንጆ ነው ሎኬሽን። ግን ደግሞ ከዚህ የተለየ ሎኬሽን የሚፈልግ ሰው ካለ ሌላ ሳይት አላችሁ? ይሄኛው እንግዲህ በዋነኝነት አሁን ላይ ማርኬቱ ላይ የመጣንበት ሳይት ነው። ይሄ ብቻ አይደለም ሳይታችን የሚሆነው ብስራተ ገብርኤል 1 እና ብስራተ ገብርኤል 2 አለ። ከዛ ካዛንችስ ላይ ደግሞ እንደዚሁ ጎን ለጎን 2 ቢልዲንጎች ይኖራሉ። ዊንግ 1 እና ዊንግ 2 እያልን እንሸጣቸው። ካዛንችስ ላይ 2 ፕሮጀክቶች ይኖሩናል ማለት ነው። G+21 የሆኑ ከባለ 1 መኝታ እስከ ባለ 3 መኝታ እነሱም ሚክስድ ዩዝድ የሆኑ አፓርትመንት ታይፖች ናቸው የሚሆኑ። ሚኒማል ከ72 ካሬ ጀምሮ ባለ 1 መኝታ ካዛንችስ ላይ ማግኘት ይችላሉ። እስከ 160 ካሬ ኦፕሽኖች ይኖሩናል። እዚህኛው ላይ ደግሞ ስንመጣ ከ89 ካሬ ጀምሮ ሚኒማል ባለ 1 መኝታ ማግኘት ይችላሉ። ማክሲመሙ ደግሞ እስከ 248 ፕላስ ሌሎች አዲሽናል የካሬ ኦፕሽኖችም ይኖሩናል ማለት ነው። ስለ ዋጋው፣ ስለ አከፋፈሉ፣ ስለ ቅድመ ክፍያው ደግሞ ውስጥ ላይ እናውራ ይቻላል። ስለዚህ ወደ ቢሮ እንሂድና ያሉትን ዲቴይሎች፣ ኦፈሩን፣ ዋጋውን የመሳሰሉትን ነገሮች ደግሞ ኢን ዲቴይል ማውራት እንችላለን መስተጋፍታ። እሺ አማን ፕሮፐርቲስን ለሚያውቁት ሰዎች ማን ነው? ከዚህ በፊትስ ሰርቶ ያስረከባቸው ፕሮጀክቶች አሉ ወይ የሚለውን ንገረኝ። እንግዲህ ከማን ነው የምገዛው የሚለውን ወይም ደግሞ የት ነው ኢንቨስት የማደርገው የሚለውን ማወቃቸው አንድ ትክክለኛ ጥያቄ ነው። አማን ፕሮፐርቲ እንግዲህ በአምኔት ቢዝነስ ግሩፕ ውስጥ የሚገኝ አንድ ድርጅት ነው ማለት ነው። አምኔት ቢዝነስ ግሩፕ ላይ የተለያዩ ሴክተሮች ላይ የተሰማሩ የተለያዩ ድርጅቶች አሉ ማለት ነው። ብረት እና ቡና ኤክስፖርት ኢምፖርት ላይ የሚሰራ ድርጅት አለ። ማኑፋክቸሪንግ ላይ፣ ኮንስትራክሽን ላይ፣ የውጭ ምንዛሬ ላይ፣ ቢዝነስ ኮንሰልቲንግ ላይ፣ አግሮ ኢንዱስትሪ ላይ የተሰማሩ ብዙ ድርጅቶች አሉ። ሪል ስቴቱ ላይ ደግሞ ስንመጣ አማን ፕሮፐርቲ አንዱ ነው ማለት ነው። ለምሳሌ ምን አስረክባችኋል የሚለው ምናልባት ቀበና ሪቨር ሳይድ ፕሮጀክትን የወንዝ ዳር ልማት ስራን ከእንጦጦ ጀምሮ ያለውን ኦልሞስት 80% አካባቢ የሚጠጋውን አምኔት ቢዝነስ ግሩፕ ነው በኮንስትራክሽን እና በማኑፋክቸሪንጉ ኦልሬዲ ዴሊቨር ያደረገው። ስለዚህ የልማት ስራው ላይ ያለ፣ የኮንስትራክሽን ስራው ላይ ያለ፣ ብዙ ኤክስፒሪየንስ ላይ ያለ ነው። ወደ ሪል ስቴቱ ሴክተር ደግሞ ስንመጣ ካዛንችስ ላይ ኢንተርኮንቲኔንታል ወይም ኢንተር ሌክዠሪ ፊት ለፊት ብዙ ሰዎቹ በሚያውቁት እሱ ፊት ለፊት ኦልሬዲ ያስረከብ ነው። ባለ ንብረቶች ተረክበው የፊኒሽንግ ስራ መስራት የጀመሩበት የተወሰኑት እንደውም ቀለምን ምንም ጨርሰው ኦልሞስት ወደ መግባት ደረጃ ላይ የደረሱት ዴሊቨር ያደረግነው አለ። ቆሬ አካባቢ ደግሞ ኮምፓውንድ ቤቶችን G+1 እና G+2 ቤቶችን ትልቅ ኤሪያ ላይ ያረፈ ቤቶችን ኦልሞስት 90-80% አካባቢ ያስረከብናቸዋል። ጋዜቦ አካባቢ ደግሞ እንደዚሁ G+21 የሆነ ህንፃን ኦልሬዲ አስረክበን የፊኒሽንግ ስራ ላይ ያሉና የተወሰኑት እንደውም ወደ ኑሮም እየገቡበት ያላለ። ስለዚህ
በሪል ስቴቱ ሴክተር ላይ የተለያዩ ሎኬሽኖች ላይ ዴሊቨሪ ያደረግናቸው ፕሮጀክቶች አሉ። ምናልባት ከመስከረም ወይ ከጥቅምት ጀምሮ ደግሞ የብረት ማቅለጫ ፋብሪካችንም ኦልሬዲ ኢንስታሌሽኑ ስለሚጨርስም አብዛኞቹ ሳይቶቻችን ላይ የብረት አቅርቦትም ከራሳችን ፋብሪካ ነው የሚሆነው። ሰው ያ ነገር ደግሞ ምን ያደርገዋል? የፕሮጀክቱን መፋጠን የተሻለ ያደርገዋል። ምክንያቱም የእቃ አቅርቦት ችግር ስለማይፈጠር ማለት ነው። እሺ፣ ስለ ካሬ አማራጮቹ እናንሳ። እናም ደግሞ ከባለ ስንት መኝታ ጀምሮ ነው ይዛችሁልን የቀረባችሁት በዚህኛው ሳይታችሁ? አሪፍ። የካዛንችስ እና የብስራተ ገብርኤል ሳይቶቻችን ላይ ሁለቱም ላይ እንግዲህ ሚክስድ ዩዝድ ነው ብዬሻለሁ። ሁለቱም ላይ ከባለ አንድ መኝታ ጀምሮ እስከ ባለ 3 መኝታ አፓርትመንቶችን ማግኘት እንችላለን። ስፔሲፊክሊ የብስራተ ገብርኤሉ ላይ ትንሿ ካሬ የምንላት ባለ አንድ መኝታ 89 ካሬ ነው የሚሆነው። ትልቁ ደግሞ 248 ካሬ ነው የሚሆነው። የካዛንችሱ ላይ ደግሞ ስንሄድ ከ72 ካሬ ጀምሮ ባለ አንድ መኝታ እስከ 160 ካሬ ድረስ የባለ 3 መኝታ ኦፕሽኖች ይኖራሉ ማለት ነው። ኢንቢትዊን ባለ አንድም ባለ ሁለትም ባለ 3 መኝታ የካሬ ኦፕሽኖች በደንብ በሰፊ አማራጮች ሁለቱም ሳይቶች ላይ ይኖሩናል። እሺ፣ ስለዚህ ስለ ቅድመ ክፍያው፣ ስለ ዋጋቸው ዲስካውንትም አለ ያልከኝ ስለነበረ ስለ ዋጋው ደግሞ እናንሳ። የብስራተ ገብርኤሉ ላይ እንዳልኩሽ ከ89 ካሬ ጀምሮ የቤት አማራጮችን ማግኘት ይችላሉ። እያንዳንዱ ላይ ለምሳሌ ዝቅ ዝቅ ያሉትን ካሬዎች ብንጠቅስ ብስራተ ገብርኤል ላይ ባለ አንድ መኝታ 89 ካሬ አንድ ሰው ኮንስትራክሽኑ እየተከተልኩ ልክፈል ቢል 10,300,000 ብር ነው ጠቅላላ ክፍያው የሚሆነው። ከ1.5 ሚሊዮን ብር ወይም የ15% ቅድመ ክፍያ ጀምሮ የቤት ባለቤት መሆን ይችላል። ሌላኛው ደግሞ አሁን ባመጣነው ኦፈር አንድ ሰው ቢጠቀም 100%ቱን ክፍያ ሲከፍል የ30% ቅናሽ ይኖረዋል። ያ ማለት የሚከፍለው 70%ቱን ነው ማለት ነው። ስለዚህ ለምሳሌ እንዳልኩሽ 10.3 የነበረውን በዚህ አከፋፈል ሂደት 30% ቅናሽ ሲያገኝ 7.3 ይሆናል ማለት ነው። እንደዚሁ ደግሞ ባለ 2 መኝታ ትንሹ የካሬ አማራጭ 105 ነው የሚሆነው። ወደ 12 ሚሊዮን ብር አካባቢ ነው። 1.8 ሚሊዮን ብር 15%ቱን ከፍሎ ቀሪውን ቀስ ብሎ በግንባታ ሂደቱ መክፈል ይችላል። ወይም ደግሞ አሁን ባወጣነው ኦፈር ደግሞ ተጠቅሞ መክፈል ከቻለ ደግሞ 12 ሚሊዮን ብር የነበረውን ዋጋ በ8.4 ሚሊዮን ብር ጠቅላላ ክፍያ አንዴ ከፍሎ የቤት ባለቤት መሆን ይችላል። ያ ማለት እንግዲህ ባለ አንድ መኝታ አፓርትመንታችን ላይ እስከ 3 ሚሊዮን ብር አካባቢ ቅናሽ ማግኘት ይችላል። ባለ ሁለቱ ላይ ሲመጣ ደግሞ ወደ 4 ሚሊዮን ብር አካባቢ ሴቭ ማድረግ ይችላል። ባለ 3 መኝታው ላይ ደግሞ 173 ካሬው ለምሳሌ ወደ 19.9 አካባቢ ነው የሚሆነው። የእሱን ወደ 2.4 አካባቢ እንዳሆነ አድርጎ 15%ቱ ማለት ነው የቤት ባለቤት መሆን ይችላል። አሊያም ደግሞ በዚህ ኦፈር ከተጠቀመ ደግሞ ወደ 13.9 አካባቢ ይመጣል ማለት ነው ጠቅላላ ክፍያው። ያ ማለት ኦልሞስት ወደ 6 ሚሊዮን ብር አካባቢ ከዋናው ክፍያ ላይ ሴቭ አደረገ ማለት ነው ኦፈሩን በመጠቀሙ። ሌላኛው እንግዲህ እዚህ ሳይታችን ላይ ትልቁ የምንለው ካሬ 248 ካሬ ነው የሚሆነው። 28,500,000 ብር ነው ጠቅላላ ክፍያው የሚሆነው። የእሱን 4.2 አካባቢ 15%ቱን ከፍለው የቤት ባለቤት መሆን ይችላሉ። አሊያም ደግሞ በዚህ ቅናሽ ሲጠቀሙ ደግሞ ወደ 19.9 አካባቢ ይመጣል። ያ ማለት ኦልሞስት ወደ 9,8.5 ሚሊዮን ብር አካባቢ ሴቭ ማድረግ ይችላሉ ማለት ነው። በዲስካውንቱ ከተጠቀሙ ትክክለኛ ኢንቨስትመንት ታይም ነው ብዬ አስባለሁ። ምክንያቱም ሚኒማል ከ3 ሚሊዮን ብር ጀምሮ እስከ 9 ሚሊዮን ብር ሴቭ ማድረግ ይችላሉ ማርኬቱ ላይ ካለው ዋጋ። የቅድመ ክፍያውንም ተጠቅመው ደግሞ ቀስ ብለው መክፈል ይችላሉ። ስለዚህ ብዙ አይነት ኦፕሽኖችን ይዘን የመጣ ነው ማለት ነው። የካዛንችሱ ላይ ደግሞ ስንመጣ ከባለ 1 እስከ ባለ 3 መኝታ አፓርትመንቶች ናቸው ያሉትና እሱ ላይ ከ72 ካሬ ጀምሮ እስከ 160 ካሬ ያገኛሉ። ለምሳሌ 72 ካሬውን ባለ አንድ መኝታውን ብንጠቅስ 8.4 አካባቢ ነው ቶታል ፔመንቱ የሚመጣው። ከ1.3 ጀምሮ ቅድመ ክፍያ 15%ቱን ከፍለው የቤት ባለቤት መሆን ይችላሉ። አሊያም ደግሞ ባወጣነው ኦፈር ከተጠቀሙ ደግሞ በ5.8 ሚሊዮን ብር ጠቅላላ ክፍያ ኦልሞስት ወደ 3.2 አካባቢ ዲስካውንት ያገኛሉ። እንደዛ አይነት ዲስካውንቶችን አግኝተው የቤት ባለቤት መሆን ይችላሉ። ያ ማለት
እያንዳንዱ የካሬ ኦፕሽኖች ላይ የሚያገኟቸው የዲስካውንት ታይፖች ሚኒማል ከ3 ሚሊዮን ብር ጀምሮ እስከ 9 ሚሊዮን ብር የብስራተ ገብርኤሉ ላይ፣ የካዛንቺስ ሳይታችን ላይ ደግሞ ስንመጣ ከ3 ሚሊዮን ብር ጀምሮ ኦልሞስት እስከ 7 ሚሊዮን እስከ 6 ሚሊዮን ብር የዋጋ ማሻሻያዎችን ወይም ደግሞ እውነተኛ ቅናሽን ማግኘት የሚችሉበት ነው። ያ ሲባል እንግዲህ ይሄ ፕራይስ እስከ መጨረሻው ይቀጥላል ማለት አይደለም። ለተወሰኑ ዩኒቶች ስፔሲፊክ ለሆኑ ዩኒቶች ለውስን ቤቶች እና በጣም ለሾርት ፔሪድ በማስታወቂያ ዋጋ ነው አሁን ላይ ሽያጭ ላይ የምንገኘው ማለት ነው። በጣም ትልቅ የሆነ ዲስካውንት ነው። እንደየካሬ አማራጮቻቸው ይለያያሉ ብለኸኛል አይደል? አዎ እንግዲህ ምንድነው ምናልባት አንድ ሜንሽን ያላደረኩልሽ ይሄ ብቻ አይደለም የዋጋ ቅናሹ። ለምሳሌ 15% ነው ቅድመ ክፍያው ብለን ተነጋግረናል። ነገር ግን ቶታል ፔመንቱን ለምሳሌ አሁን ያወጣነውን የ70/30 ኦፈሩን ወይም አንድ ሰው ጠቅላላውን ሲከፍል 30% ኦፈሩን ምናልባት በአቅም ወይም ደግሞ በተለያዩ ሚንሶች እሱን መክፈል የማይችሉ ደንበኞች ሊኖሩ ይችላሉ። ስለዚህ ሌላ ኦፕሽንም አለ። ሌላኛው ኦፕሽን ምንድነው? ለምሳሌ አንድ ክላይንት 15% የተባለውን 30% ቅድመ ክፍያውን ልክፈል፣ የተሻለ ኦፈር የምትሰጡኝ ነገር አለ ወይ? 50%ቱን ከጠቅላላው ላይ ግማሹን ልክፈል ምን አይነት ኦፈር አገኛለሁ ብሎ አንድ ሰው ቢጠይቅ ለምሳሌ 30% ቢከፍል ከከፈለው አማውንት ላይ የ15% የዋጋ ቅናሽን ማግኘት ይችላል። ያ ማለት ሚኒማል ቅናሹ 600 ሺህ ብር ነው የሚሆነው። እንደየካሬዎቹ ደግሞ ከፍ እያለ እስከ 1 ሚሊዮን 1.5 ሚሊዮን ብር አካባቢ ከፍ የሚልባቸው ኦፕሽኖች አሉ ማለት ነው። 50% ደግሞ ሲከፍል የ20% የዋጋ ቅናሽንም ማግኘት ይችላል። ስለዚህ አሁን በምን ያህል ጊዜ ውስጥ ነው ሰርታችሁ ለማስረከብ እቅድ የያዛችሁት እናንተ? ዴሊቨሪ ታይሙን በተመለከተ ሁለቱም ሳይቶቻችን ላይ የ30 ወራት ወይም ደግሞ የ2 ዓመት ተኩል የማስረከቢያ ጊዜ ነው ያለን። ፕላስ ፖስቴንሽን ተጠቅመን ስለምንሰራ የታይም ጉዳዩን ፈጠን እንዲል ያደርገዋል። እኛ አሁን እንግዲህ በወር እስከ 3 ስላብ የመሙላት ፕላን ላይ ነው ያለነው። ስለዚህ ያ ማለት ስኬለተን ወርኩን ለመስራት ወይም ደግሞ የስላቦቹን ቶታል እስከ መጨረሻው ስላብ ያለውን ለመስራት ከ10 ወር እስከ 9 ወር ነው ታይም ጋፑ ማለት ነው። ስኬለተኑ ያ ሙሉ ካለቀ የክላዲንግ የመሳሰሉት ነገሮች የፓርቲሽን ስራዎች ደግሞ ያን ያህል እጅን የሚይዙም አይሆንም ማለት ነው። ስለዚህ ኦን ታይም ፎር ሹር 2 ዓመት ተኩል ውስጥ እናስረክባለን። ስለዚህ ይህንን እድል መጠቀም የማይፈልግ ሰው አይኖርም ብዬ አስባለሁ። ግን ደግሞ ከሀገር ውጭ ያሉ ሰዎች፣ ተወካይ የሌላቸው ሰዎች እንዴት ነው የቤት ባለቤት መሆን የሚችሉት? ምን አይነት ሂደቶችን ነው መከተል ያለባቸው? መልካም፣ ያው እንዳልሹ ኢትዮጵያ ውስጥ ያሉ ሰዎች ሄድ ኦፊሳችን ድረስ እየመጡ ፕሮሰስ ማድረግ ይችላሉ። ምናልባት ክፍለ ሀገር ላይ ሆነው ወደዚህ መምጣት የማይችሉ ግን ተወካይ ያላቸው አዲስ አበባ ውስጥ ተወካይ ያላቸው ሳይቱን አይተው የተለያዩ ነገሮችን አድርገው ፕሮሰስ ማድረግ ይችላሉ። ምናልባት ኢትዮጵያ ውስጥ ወይም ሀገር ውስጥ ደግሞ ተወካይ የሌላቸው ደንበኞች ከዚህ በፊት ማጋጥመውን ስለሚያውቁ ማለት ነው። እንደዚህ አይነት ደንበኞች ሲመጡ ደግሞ ድርጅቱ ያዘጋጀው የዲኤችኤል ፕሮሰስ አለ። ስለዚህ አግሪመንቱን፣ ፔመንቱን የተለያዩ ነገሮችን ካደረጉ በኋላ ያሉትን አባሪ ዶክመንቶች በዲኤችኤል በኩል ወደ እነሱ እንልካለን። ዶክመንቴሽኖቹን ከተቀበሉ በኋላ ሳይን አድርገው ያሉትን ነገሮች ደግሞ አንዱን ኮፒ ወስደው ቀሪውን ወደኛ መላክ ይችላሉ። ስለዚህ እስካሁንም እያደረግን ያለ ነው፣ በጣም በቅርብ ጊዜያቶች ውስጥ እያደረግን ያለ ነው ምንድነው በውጭ ሀገር ላሉ ደንበኞች የዲኤችኤል ፕሮሰሶችን አዘጋጅተናል። በዲኤችኤል በኩል ፕሮሰስ አድርገው የቤት ባለቤት መሆን ይችላሉ ማለት ነው። በጣም ቆንጆ። በመጨረሻ ማለት የምትፈልገው ነገር ካለ? እንግዲህ በመጨረሻ ማለት የምፈልገው ይሄንን ኦፈር ተጠቅማችሁ የቤት ባለቤት ሆኑ የህልም ቤታችሁን ሴኩር አድርጉ ነው ልል የምፈልገው። ከዛ ውጭ ኦፈሩ የሚወጣው በጣም ለውስን ዩኒቶች እና ለተወሰነ ጊዜ ስለሆነ አርሊ የሚመጡ ደንበኞች የእድሉ ተጠቃሚ መሆን ይችላሉ ማለት ነው። ስለዚህ በማንኛውም ሰዓት ይህንን ቪዲዮ ካዩበት ታይም ጀምሮ ከስር ባሉት ኮንታክት እኛን ሊያደርጉ በሚችሉባቸው አድሬሶች ኮንታክት እያደረጉ የሳይት ኦፊስ ቀጠሮችን እየያዙ አርሊ መጥተው እንዲጠቀሙ ነው። ለሰጠኝ ማብራሪያ እጅግ አድርጌ አመሰግናለሁ። እኛም ቢሮአችን ድረስ መታችሁ ሳይታችንን ስለጎበኛችሁ እናመሰግናለን።
ተመልካቾቻችን በአማን ፕሮፐርቲስ የነበረን ቆይታ ይህን ይመስል ነበረ። ጥሩ ጠቃሚ መረጃ እንዳደረስናችሁ ተስፋ እናደርጋለን። ለጥቂት ሰዎች ብቻ ዲስካውንት ስላወጡ ይሄ ዲስካውንት ሳያልፋችሁ ከታች በምናስቀምጥላችሁ ስልክ ቁጥር እየደወላችሁ ቤት ባለቤት መሆን ትችላላችሁ። እንደዚህ አይነት ወቅታዊና ጠቃሚ መረጃ እንዲደርሳችሁ ከፈልጋችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ